ክላይንት ባገኝ ነው በጣም ፋሲካ ነው ብዙ ብር ነው በጣም በጣም ብዙ ነው ምክንያቱም በሳምንት አንድ የፌስቡክ አድ ለማሰራት $100 እንኳን ስፔንድ ቢያደርግ በፈለጋችሁት ካረንሲ ልታደርጉት በጣም ኮስት ኢፌክቲቭ በጣም ቺፕ ነው $10 ማስተዋቂያ ፌስቡክ ላይ ቢሰራ እና አንበልና እንደው ሰርቪስ ቻርጅ ምናምን ተጨምሮበት 1700 ብር ቢደርስ በዛች $10 ማስተዋቂያ ታርጌት የተደረገ ቢዝነሱ ላይ ኢንተረስቱ ያለው በትንሹ 20,000 30,000 ሰው ጋር መድረስ ይችላል ታርጌት የተደረገ እዚህ ጋር ሞዴስ እየሸጠ ወንድ አይደለም የሚያየው የሪል ስቴት ማስተዋቂያን ጎዳና ተዳዳሪ አይደለም የሚያየው ሪል ስቴት መግዛት የሚችል ሰው ነው ከነዚህ ማሲ ሆነ ኦዲየንስ ከመጠቀማቸው ፕሮዳክት እና ሰርቪሶች ውጪ ሌላው ነገር ግን ታርጌት መደረግ ይችላል ኢቭን እነዚህ ፕሮዳክቶች ሲወጡ ለማስ ፕሮዲዩስ የሚደረግ ነው